በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ ሙጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ከልጄ ጋር ነው ያለሁት። እሷንም የሚመለከት ነገር ሲኖር ነው ያመጣኋት። ልጆች የሚመለከት ነገር ካለ ይዣቸው ብቅ እላለሁ። መቼም መቀረጽ የሚፈልግ ብዙ ሰው ስለሌለ ከቤት ውጭ ሌላ ሰው ላቀርብ አልችልም እና በጣም ከባድ የሆኑ ፈተናዎችን የሚያሳልፉ ሰዎች አሉ። ከነዛ ውስጥ አንዱ ወዶ ዘማች ወይም ደግሞ በፈቃዳቸው ወደ ኃጢአት የገቡ ሰዎች ናቸው። አይደለም ሳይፈልጉ ኃጢአትን የሚሰሩ ሰዎች አሉ። ኃጢአት መሆኑን እያወቁ ግን ሳይፈልጉት ይሰሩታል። ኃጢአት መሆኑን ሳያውቁ ደግሞ እንዲሁም ፈተና ቢሆንም መጥፎ ነገር ቢሆንም ኃጢአት መሆኑን ሳያውቁት ግን ደግሞ ይሰሩትና ውይ ይሄ ነገር እኮ መጥፎ ነው ሲባል ትውት የሚያደርግ ሰው ደግሞ አለ። ከእነዚህ ሁሉ የሚብሰው ግን ወዶ ፈቅዶ ኃጢአት መሆኑን እየሰራ ኃጢአት መሆኑን እያጣጣመ የሚኖር ሰው ነው እና በርዕሱ ላይ እንደተመለከታችሁት አንዲት የሃይስኩል ተማሪ እንግዲህ ዘንድሮም ሰላም የሃይስኩል ተማሪ ሆናለች። ስለዚህ በትምህርት ቤት ህይወት ውስጥ ያለውን አንዳንድ ነገሮች እንድትነግረን ስለፈለግኩኝ ነው። በየላም ትምህርት ቤቶች ውስጥ በፊልም ላይም በብዙ ነገሮች ላይም ስለምንመለከት ያለውን እውነታ ነው ወደ ልብ ወለድ የሚቀይሩት እንጂ የፊልም ባለሙያዎች ከየትም አያመጡትም። ያለውን ነባራዊ ሁኔታ በድርሰት መልክ ያቀርቡታል። እኔ ደግሞ ለመስተናገድ ወደ 22 ማዞሪያ ካሉት ካፌዎች ውስጥ አንዱ ጋር ሄጄ ያው በማስታወሻ ላይ እንዳያስኩት ለመስተናገድ ነው የሄድኩት። ሰው ቀጥሮኝ በጣም ከባድ የሆነ ጉዳይ ነበረ የገጠመኝና መሄድ ነበረብኝ እና የካፌው አስተናጋጅ በጣም ደስ ብሎት መጥቶ አጠገቤ ተቀምጦ መምህር ተስፋዬ ነህ አለኝ። አዎ አልኩት። በል ይህንን ወረቀት አንብበውና የምጠብቃቸው እንግዶች እስከሚመጡ አንብበውና የምትለውን ልስማ አለኝ። እሺ ብዬ ሳነበው በእውነት በጣም የሚገርም ነገር ነው የጻፈው። ትምህርቴን የሚያዳምጥ ሰው ነው፣ የካፌ አስተናጋጅ ነው እና ደግሞ ገጠመኝ ነው የጻፈው። በህይወቱ ላይ የገጠማቸውን ነገሮች ነው የጻፈው እና አስተናጋጅ ሲሆን ብዙ አይነት ሰው ይመጣል አይደለም? ምን አይነት ሰው ይመጣል ብለሽ ታስቢያለሽ? እስቲ እንደው ከቅላትና ከውፍረት ከቅጥነት ውጪ በባህሪ በጸባይ ምን አይነት ሰው ይመጣል ብለሽ ታስቢያለሽ? ካፌ ውስጥ የሚስተናገድ ቀበጦች ሊመጡ ይችላሉ። ቀበጦች፣ እንዲሁም ደግሞ አስተዋይ የሆነ ሰው ሊመጣ ይችላል። እሺ፣ የሚበሰጫጭም ሰው በሆነ ባልሆነውም ሊመጣ ይችላል። ስለዚህ አስተናጋጁን ምን ልታዘዝ ካሉ በኋላ ታዞ እንደ አመጣጡ ነው። ቶሎ የሚሄድም አለ፣ ረጅም ሰዓት የሚቀመጥም አለ፣ ደበቅ ማለት የሚፈልግም አለ። ካፌ ስትገቢ ሰው የት ቦታ ነው የሚቀመጠው? በብዛት ጥግ አረ ይህን አስተውላችኋል? መሀል ላይ ቁጭ የሚል የለም በብዛት እና በብዛት ጥግ ነው የምንቀመጠው። ልብ ብዬ አስተውያለሁ። መሀል ያሉ ወንበሮች በጣም ነፃ ናቸው። ራሳቸው አስተናጋጆቹ ይናገራሉ። እንግዲህ መሀል ላይ የተመደቡ አስተናጋጆች ብዙም ያን ያክል ቲፕ አያገኙም እና ያስተዋሉትም ለዛ ነው። እንደ መንደርደሪያ ሀሳብ ብዬ ላቅርበው ብዬ ነው እንጂ ዋናው ጉዳይ አይደለም። ልጁ ሊስተናገዱ ከሚመጡ የካፌ ከስተመሮች መካከል አንዷ እጅግ በጣም ወጣት መልከ መልካም እና ከአንድ ወጣት ልጅ ጋር የምትመጣው ዘወትር በመጡ ቁጥር ጠግ ላይ የሚቀመጡት ዞር ያለ ከለል ያለ ቦታ ነው። ፓርቲሽን አለ እና እዛ ቦታ ላይ መታ ስትቀመጥ የሚያስተናግዳትም ይሄው ልጅ ነው። አጋጣሚ ሆኖ የሚመደበውም እዚሁ ላይ ነው። እሱ ተረኛ በሆነበት ቀን ነው ደግሞ በብዛት የምትስተናገደው እና ከፍቅረኛዋ ጋር የምትመጣው። ስለዚህ የሚያወሩትን የመስማት እድል ነበረው። በምክንያት አስተናጋጁ ካስተናገደ በኋላ ጥግ ይዞ ይቆማል፣ ሳህኑን ይዞ ይቆማል እስከሚጠራ ድረስ። በዛ ቅጽበት ውስጥ በስንጥቅ ፓርቲሽን ወይም ደግሞ ባለው በኩል ድምጻቸው ይሰማል እና ቆሞ ሲያዳምጥ
ልጅቷም ትንሽ ድምጿ ከፍ ያለ ነው። በዛሬ ጭቅጭቅ የተሞላበት ንግግር ስለሚነጋገሩ ንግግራቸው በጣም ገብቶታል እና በተደጋጋሚ ከሁለት ወር ከሶስት ወር በላይ እየመጡ የሚጨቃጨቁትን በሳምንት ቢያንስ ሁለት ይመጣሉ የሚያወሩትን ይሰማል። እንግዲህ የሰጠኝ ወረቀት አምስት ገጽ ወረቀት ነው። አምስት ገጽ ወረቀት ማለት በፊትና በኋላ በፊትና በኋላ 10 ገጽ ማለት ነው። 10 አምስት ሉክና 10 ገጽ። ያንን አንብቤ እስከምጨርስ ባለ ጉዳዮች አልመጡ። እኔ ከተቆጨው ሰዎች አንብቤ ከጨረስኩ በኋላ ራሱ እንኳን ደውለው ይቅርታ አልተመቸንም ብለው ጭራሽ ለተለያየ ትልቅ ጉዳይ ነበር የፈለኳቸው ፕሮግራሙን ሰርዘውብኝ እስካሁን ድረስ ራሱ እነዛን ሰዎች አላገኘኋቸው። የርኩበትን ጉዳይ ይገርማል ይገርማል። ስለዚህ ይሄን ገጠመኝ እንድናቀርብ ነው ዛቤት ይርኩት ማለት ነው። አዎ ቀጠርኳቸው። የሚመጡት ከቦሌ መድኃኒዓለም ከኤድና ሞል አካባቢ ነበረ። ከዛ ሀይወለም ማዞሪያ ጋር ተቀጣጠርን። እንግዲህ ይሄንን ገጠመኝ እንድናቀርብ ምክንያት የሆኑ እነዛ የቀሩት ሰዎች ናቸው ማለት ነው። ለበጎ ነው። አዎ ይቺ ልጅ እንድትድን ስለተፈለገ ነውና መሀል ላይ በእንጥልጥል ነው ያለው ገጠመኙ አልጨረሰውም። ልጅ ምን ላድርግ ይችል ልጅ እየመከርኳት ነው እና ምን ላድርግ ነው የሚለው መጨረሻ ላይ ጽፎ እስከጨረሰበት ድረስ ያለውን ልንገራችሁና ከዛ በኋላ ደግሞ ከኔ ጋር ከተገናኘን በኋላ የተፈጠረው ነገር እናውራ። ስለ ሹገር ማሚና ስለ ሹገር ዳዲ ታቀለሽ? አዎ። ምንድነው ሹገር ማሚ ሹገር ዳዲ? ያለ እድሜያቸው የሚፈልጉ ወንድም ሴትም ያለ እድሜ ማለት ነው። ሽማግሌዎች ነው? ወጣት ሴትም ወጣት ወንድንም ይፈልጉ ማለት ነው። ምንድን የሚፈልጉት? ምን ያስቅሻል? አይ አይ ሽማግሌዎች ሆነው ወጣት የሚፈልጉበት ምክንያት ምንድን ነው? እንትን በዶክተር የታዘዘ ኪኒን ይመስላል። ግዴታ አድርገው ሲወስዱ በእርግጥም ነው እንደ ቁም ነገር አድርገው አዎ ዶክተር ያዛል ስትል ሰምቻለሁ። በጣም ገርሞኛል። እንዲያውም እንዲህ አይነት ዶክተር ያዛል ብሎ ነግሮኝ አንድ ዶክተር እስቲ እንደዚህ የምታውቀው ዶክተር ካለ አገናኝም ብየው ይዞኝ ሄዶ ወንድሜ ለሽማግሌዎች ወጣት ወንድና ሴት ታዛለህ? አዎ ምን ችግር አለው ነቃ ነቃ ቢሉ ምናምን የማለት ራሱ ለካስ የሰኛ ነው። ፓክተውኝ በእናትህ ምን ችግር አለው ዝም ብሎ ይደሰቱ ገንዘብ ካላቸው ምናምን ያለኝ የሰኛ ነገር ነው። በጣም አመንዝረ ነው። እና ያንተን ባህሪ እኮ ነው እያጋባ ያለው ሰው ላይ የሚል ነገር ነው ያወራ ነው። ስለ ሹገር ማሚና ስለ ሹገር ዳዲ ነው የጠየኳት። እና ወጣት ወንዶችና ወጣት ሴቶችን የሚፈልጉ አዛውንቶች በተለይ በጣም የሸመገሉ ሳይሆኑ እድሜያቸው ከ45 ከ50 በኋላ ያሉ ግን በገንዘብ ውስጥ በሀብት ውስጥ ያሉ ወይ ሚስታቸው ውጪ ወይ ባላቸው ውጪ የሆነ ወይ የተፋቱ ወይ ባላቸው የሞተባቸው እንዲህ አይነት መቼም ትዳር ውስጥ ሆኖ አብሮ እየኖሩ ሹገር ማሚ ሹገር ዳዲ የሚሆኑት ወንዶች እንጂ ሴቶች አይደሉም። ካሉም በጣም ሬር ናቸው ሴቶች። ሴቶች ብዙ ጊዜ ሹገር ማሚ የሚሆኑት ትዳር ውስጥ ሆኖ ሳይሆን ከትዳር ውጭ ነው። እሱም በሴተኛ አዳሪነት ህይወት ውስጥ የነበሩ እድሜያቸው ሲገፋ ያን ህይወት ውስጥ ስለነበሩ እንደገና ደግሞ መንፈስ የዝሙት መንፈስ የተላከባቸው ጫት በመቃም ሲጋራ በማጨስ መጠጥ በመጠጣት ሲዘሉ ምናምን የነበሩ እድሜያቸው የገፋ በዱርዬነት ህይወት ውስጥ የነበሩ ሴቶች በመዝለል በመጨፈር ውስጥ ህይወት የነበሩ ሴቶች ከሆኑ ግን ትዳር ውስጥ ካልሆኑ ብዙ ጊዜ ሹገር ማሚ የመሆን እንትን አላቸው። ከዛ አልፎ ደግሞ በዶክተር ስህተትም ደግሞ እንደዚሁ የሚባሉ አሉ። ደግሞ ወጣት ብታገቢ ወይም ወጣት ከአንቺ ጋር ቢሆን እንደዚህ እንደዚህ የሚሏቸው አሉ። እና የበለጠ ቤተክርስቲያን በሚሳለሙበት ሰዓት፣ በሚቆርቡ ንስሐ በሚገቡበት ሰዓት ወደ ኃጢአት የሚመሩ ዓለማዊ መጥፎ አስተሳሰብ ያላቸው ሽማግሌዎች አሉ፣ ዶክተሮች አሉ። እና ወንዶች ከሆኑ ግን ትዳር ውስጥ ሆኑም አልሆኑም ሚስታቸው ውጭም ሆነች እዚህም ሆነች የትም ሆኑ የትም በድብቅ ብዙ ችግሮች አሉ አይደል? ሹገር ማሚ የሚለውን ለዛሬ አንጠቀምበትም፣ ሹገር ዳዲ የሚለውን እንጠቀመው። እድሜው ከ55 እስከ 48 ባለው ውስጥ ነው ያለው ሰውየው። ግን አቋሙ በምግብም ሆነ በተለያዩ ትሬኒንግ በስፖርት በምናምን በጂም ራሱን የጠበቀ ስለሆነ በምግብም
በልብስም በሁኔታም ራሱን የሚጠብቅ ስለሆነ ወጣት ነው የሚመስለው። 50 ቤት የገባም አይመስልም ሰውየው እንዳየሁት ከሆነ። የዚች ልጅ ፍቅረኛ እቺ ወንድ ፍቅረኛ ይዛምት መጣው ትክክለኛ ባሏ ማለት ነው አሁን መነግርሽ። ይዛምት መጣው ሌላ ወጣት ነው ከኔ ራሱ ወጣት ነው በጣም ወጣት ነውና እሷም እድሜዋ በጣም ወጣት ነው። ትምህርት ቤት ተማሪ በነበረችበት ሰዓት ሃይ ስኩል 9ኛ ፊሚስትሪ አልፋ ስትገባ አንዳንድ በጣም ለየት ያለ ባህሪ ያላቸው ወጣቶች አሉ። ትምህርት ቤት ሃይ ስኩል ተማሪዎችን ያደኑ ለሀብታሞች ለዝሙት የሚማግዱና የሚነግዱ ገንዘብ ለመቀበል ለሀብታም ይማግዷቸዋል፣ ገንዘብ ደግሞ ይነግዳሉ። የነዚህ ተጠቂ ነበረች፣ ከነዚህ ውስጥ አንዱ ነበረች። እና ቤተሰቦች እንዲያልፍላቸው ከፈለግሽ በቃ ብቻ በአጠቃላይ ተጠቃሚ እንድትሆኚ ሲያይሽ በጣም ደስ ያለው አንድ ሰው እያለ ይዤሽ ልሂድ ብሎ በትክክል ነግሯት አምናበት ነው ሄደችው። የሚገርምሽ የመጀመሪያ ፍቅረኛዋ ይሄኛው ሁን ትንሹ ልጅ ያልኩሽ ሳይሆን መጀመሪያ ትምህርት ቤት እያለች የነበረው ፍቅረኛዋን ራሱ እነዚህ ዩኤን የሚባሉ የአፍሪካ የዓለም ስብሰባ ምናምን ባለበት ሰዓት ላይ ነጮች ይመጣሉ እና ለእነሱ የሚማግዱ ሴተኛ አዳሪዎች አሉ። ወንዶችን ከሃይስኩል ተማሪዎች በወሬ በወረቀት በስልክ በምን የተለዋወጡ ወንዶች የሚፈልጉ ግብረሰዶም የሚፈልጉ ወጣቶችን የሚፈልጉ ሰዎች አሉ ተብሎ እየተነገረ ከትምህርት ቤት ፍቅረኛዋን ያጣችሁ በዚህ ነው እና በዚህ ተበሳጭተው አዎ ጓደኛዋን የመጀመሪያ ትምህርት ቤት ጓደኛዋን ያጣችሁ አልፈልግሽም ካሁን በኋላ እኔ እንደዚህ ሆኛለሁ ብሎ መጥፎ ነገር ተናግሯት ነው ብሎ የተለያዩት። ቃሉ መጥራት ስለማልፈልግ ነው እንዲህ ሆኛለሁ ነው ያላት። ያው ግብረሰዶም ሆኛለሁ የሚለው ሳይሆን ሌላ አለ የሚጠሩበት መጠሪያ፣ በጣም አስቀያሚ መጠሪያ ነው። እንደዛ ሆኛለሁ ሲላት በጣም ደነገጠች፣ አዘነች። እነዚሁ ወጣቶች ናቸው እንግዲህ ሴቶቹ ወንዶቹ ደግሞ ሴቶቹን ነው የሚያጠምዱት። እና በወሬ እቺኛዋንም ልጅ ለሀብታም ዳረጓት ማለት ነው። እና ከትምህርት ቤት በር ላይ በመኪና ይዟት ሄደ። ከዛ በኋላ የተፈጠረውን አታውቅም ለሶስት አመት ያክል አታውቅም እንደተፈጠረ። አብረው ነው የምትኖረው ከሰውየው ጋራ፣ ትምህርቷንም የምትከታተለው ምን የምትለው ሌላ ትምህርት ቤት ነው። ቤተሰቦቿም የት እንዳለች አያውቁም። ክፍለ ሀገር ነኝ ያለሁት ብላ ተናግራለች። በቃ ሶስት አመት ሙሉ ማለት ነው። እና ያለችበት የነበረችበት ሰፈር ሌላ ሰፈር ነው። መታ የምትኖረው ደግሞ የት ነው? 22 አካባቢ ማለት ነው። ከዛው ሰውዬ ጋር ይህንን ወጣቱን ልጅ አሁን የቀረበችው ልጅ ደግሞ የምትተዋወቀው በምንድን ነው? ጸጉር ይሰራት ነበረ። ጸጉር ሰሪ የሴቶችን የሚሰሩ ወንዶች አሉ አይደለ? ጸጉሯን በሚሰራት ሰዓት ታሪኳን ስትነግረው፣ አንዳንድ ነገሮች ስትነግረው፣ ያው ከትልቅ ሰው ጋር ስለምትሆኝ አንዳንድ ነገሮች መጫወት ከፈለሽ ከኔ ጋር መቀጠል ትችያለሽ፣ ወጣትነትሽን ከኔ ጋር በድብቅ ማለት ትችያለሽ ብሎ ሌላ ብልግና ውስጥ ከተታት ተጨማሪ ሌላ እና አሉ እንደዚህ አይነት ወጣቶች አሉ። ትዳር እንዳላቸው እያወቁ ሴቶችን የሚያማግጡ ትዳር እንዳላቸው እያወቁ ሌላ የሚያደርጉ አሉ። ግን ይሄ የዚህ ልጅ ትንሽ ለየት የሚያደርገው ምንድን ነው? ሰውየው ሽማግሌ ነው። እኔ ከእሱ ጋር መቀጠል አልፈልግም፣ እንደፈለግኩ እንደወጣ እንድገባ አያደርገኝም ምናምን ብላ የሚሰማትን ስትናገር፣ ከኔ ጋር መቀጠል ትችያለሽ፣ ከእሱ ጋር እንዳለሽ ከኔ ጋር መሆን ትችያለሽ ብሎ ሲነግራት ለጊዜው መስሎት ነበረ። ግን ከተጣበቀችው በኋላ አለቅም አለችው እና በየቀኑ እየመጣች በቃ ይዘህ ጥፋ ነው የምትለው። የሆነ ቦታ ውሰደኝ፣ ገንዘብ ሰርቄዋለሁ፣ አካውንቴ ላይ ብዙ ገንዘብ አለ ምናምን ነው የምትለው። አመመኝ በሚል ሰበብ፣ በስሜ በአካውንቴ ገንዘብ ካላስቀመጥክ አላምንህም በሚል ሰበብ አካውንቷ ላይ ገንዘብ አስቀምጦላታል። ከአንተ ጋር እንድኖር የምትፈልግ ከሆነ እንዲህ አድርግልኝ እያለች ሰውየውን ገንዘብ እንዲያስቀምጥላት አድርጋለች፣ ማስተማመኛ ብላ። ያም ሆኖ ግን ተይዛለች፣ የተያዘች ነች፣ አይምሯ ተይዟል። እንዴት እንደተያዘች ግን አታውቅም። አንድ ቀን ካገኘችው በኋላ ሰውየው የለመደ ነው። አንድ ቀን ካገኘችው በኋላ ከዛ በኋላ ወደ ቤቱ ነው የመጣችው።
እቺ ልጅ ይሄንን ልጅ ከቀረበችው በኋላ እዛ ካፌ ስትመላለስ ይሄ ልጅ የካፌ አስተናጋጁ ምን እንደሆነ የሚሰማው ይዘህን ጥፋ ገንዘብ አለኝ ሰውየው አልተመቸኝም የሚለውን ነገር ነበር። ከሆነ ጊዜ በኋላ ግን መጀመሪያ ታርክሽን ስትነግሪኝ እኮ ሰውየው ሽጉጥ አለው ስትይ ነበር። አረመኔ ነው፣ በጣም ጨካኝ ነው፣ ለቤተሰቦቹ እንኳን የማይራራ ነው፣ ገንዘብ ለዘመዶቹ ለናቱ ለቤት ለወንድሞቹ እንኳን አይሰጥም ስትይ ነበርና ይሄ ሰው ላንቺ የሚመለስ ይመስልሻል ወይ? እያሉ ነው ሄድጂ የሚነግራት። እና በፍጹም ለኔ የማይመለስም አንድ ቀን ካገኘ ነው እንዲያውም ካሁን በኋላ እንዳታገኘኝ ብሎ ሲጣሉ በማከል ገብቶ አይዞቹ ምንድነው ማናገራችሁ ነገር አለ መሸመግላችሁ ነገር አለ ብሎ ልጁ በማልጣቃ ገባ። ሲጨቃጨቁ ማለት ነውና ድምጻቸው ትንሽ ጎላ ሲል ያው እንግዲህ ሰው ዞር ዞር ብሎ ፊት ያያል አይደል? እና ሄዶ የካፌውን አስተናጋጅ ማን ነው ካቦ የሚባላል የካፌ ዋና አለቃ አስፈቅዶ ሄዶ አጠገባቸው ተቀመጠ። እና በቃ አንተ ሄድና የትሷን አናግራታለሁ ችግር የለውም አለው። በቃ አናግራት ብሎ ተነስተው ሄደ። ከዛ ለቀሰች ጸጉሯን ትነጫለች ድግር ተረጴዛ ተደብድባለች። እንቢያለኝ እኮ ይሁን ልይዝ እኔ እኮ በጣም ነው የምወደው ምናምን በቃ በጣም ነው እንትን የምትለው ይዟት እንዲሄድ ልታገባው በጣም ትፈልጋለች። ይዟት እንዲሄድ ትፈልጋለች። ከዚህ ሰውዬ መላቀቅ ትፈልጋለች። ግን በፍጹም ልጁ በቃ ፈራ ፈሪ ሆነ። ፍርሃቱ ተገቢ ፍርሃት ነው። ከሽጉጥ አለው ከሚለው ካረመኔነቱ አንጻር ተገቢ ፍርሃት ነው። ባለም በሰው ሰውኛ ግን ሌላ ነው ፍርሃቱ። ደግሞ ተጨማሪ ብዙ ፍርሃት አለ። እና የካፌ አስተናጋጅ ቁጭ አድርጎ እኔ ከምትናገሪው በስተጀርባ ሌላ ከባድ ነገር ይታየኛል። ሰውየውን በእጁ ሰበብ ልትሆኝበት ወይ አንቺን ወይ ይህን ልጅ ይገለዋል። እና የትኛው ይሻልሻል? የምትወጁ ፍቅረኛሽ ወይስ አንቺ ሞተሽ መገላገል ይሻልሻል? ሁለታችሁ ቢገላችሁስ? ስለዚህ ምንድን ነው ማድረግ ያለብሽ? ይህን ልጅ ተይው፣ ከሰውየው ጋርም አትቀጤ። ሁሉ ነገር ሰምቼዋለሁ፣ ስታወሩ ሰማለሁ፣ በየጊዜው እየመጣችሁ ስታወሩ ሰማለሁ አላት። እንዴት አድርጌ ልተው ሰውየውን? በጣም ነው የሚያስፈራ፣ የገባሁበት ገብቼ ነው የሚያገኘኛል። ከዛ አሰበና የትም ቦታ ብትሄጂ ያገኝሻል፣ የትም ቦታ ብሄድ ያገኘኛል አለች። ከዛ ይሄ ልጅ ለሳምንት ያክል እንዴት መሆን እንዳለበት እኔ ዘዴውን ነግርሻለሁ። እንዲህ አይነት ታሪክ ከዚህ በፊትም ቀድሞ ገጥሞኛል እና አንድ ማስተዋወቅሽም ሰው እኔ ነው እንግዲህ አንድ ማስተዋወቅሽም ሰው አለ። ከዛ ይሄ ነገር መፍትሄ ይኖረዋል፣ ግድ የለሽም ማለት። ከዛ እኔ መፍትሄ የምፈልገው ከልጁ ጋር መቀጠል ነው አለች። ከልጁ ጋር መቀጠል የምትፈልጊው? አዎ። ጥሩ። ከልጁ ጋር መቀጠል የምትፈልጊ ከሆነ በጣም ራቅ ያለ ቦታ ነው መጥፋት ያለባችሁ፣ ግን የትም ቦታ ብሄድ ያገኘኛል ብለሻል። በቃ እኔም ጸሎት ላድርግበት፣ ግን አንዳንድ ነገሮች እንድናገርሽ ፍቀጅልኝ ይላታል። እሺ በቃ ለዛሬ ረጅም ሰዓት ስላወራን ስለተጫዋወትን አስተናጋጅም ስልኩኝ ስለማይመች ስልክ ቁጥሬን ያዥና ደውይልኝ። እሺ። ከዛ ማታ ደወለችለት። እንዴት ነው ሰላም ነው? ከዛ ባልሽ የለም እንዲያት ዛሬ የለም አይመጣም፣ በቃ በስልክ እንድናወር አልፈልግም፣ ጥሩ አይደለም። የትም ቦታ ብትሄጂ የሚያገኝሽ ከሆነ በስልክሽም ሊከታተልሽ ይችላል ብዬ ነው የማስበው። እሱ የሚያስበው ሳይንቲፊክ በሆነ መንገድ መስሎታል። የሆነ ተጠልፎ ስልኳ ምናምን ምናምን እንደዛ ነበር የመሰለው። አልገባው አልተረዳም ነበረ። ከዛ ግን የሆነ የከበደ ነገር አለ ፊቷ ላይ፣ ከባድ ነገር ነው የሚታየኝ። እና እኔ ምን እንደማድረግ ጨንቆኛል፣ ምንድን ነው ማድረግ ያለብኝ አለኝ። ስልክ ቁጥሬን ሰጠሁት፣ የአንቺንም ስልክ ሰጠሁት፣ ድንገት ካላነሳሁለት ብዬ ማለት ነው። ሰጠሁትና ከዛ መጠመቅ ብትጀምር ሰውየው ያለችበትን ቦታ አያገኝም። ምክንያቱም ያለችበትን ቦታ የሚያውቀው ወይ በስልክ ተጠልፎ ነው፣ ስልክም ተጠልፎ በጂፒኤስም ቢሆን ወይም ደግሞ በመንፈሳዊ በመናፍስት አሰራር ነው። ይቺ ልጅ ታሪኳን ስትነግረው በሹገር ዳዲነት ነው አይደለም የቀረባት። በሹገር ዳዲነት ሲቀርባት ከገባችበት ቀን ጀምሮ መውጣት አልቻለችም። ቤተሰቦቿን ሁሉ ከርታለች። ስለዚህ የመንፈስ አሰራር እንደሆነ እያነበብኩት ተረድቻለሁ። ስለዚህ መንፈስ ሊሆን ይችላል ደግሞ መስተፋቅርም ነው ብዬ አስቤ ይቺ ልጅ መጠመቅ ብትጀምር አጠቃላይ እሷ ላይ ያለው መንፈስ ለሰውየው ኢንፎርሜሽን ማቀበሉን ያቆማል ማለት ነው። ይሄን አስቤ ይሄን ነገርኩት። ከዛ ከኔ ጋር ትጠመቃለች፣ በቃ ችግር የለውም ማለትና ጧት ጧት እየቀጠራት እየሄዱ መጠመቅ ጀመሩ። ሰውየው ሌሊት የሚወጣው
እሷ እሱ ከወጣ በኋላ ከዚህኛው ጋር ተገናኝታ ጸበል ሄዳ መጠመቅ ጀመረች። የእውነትም የት እንደሄደች አያውቅም። ከዛ መጠመቅ ጀመረች። በሳምንቱ ወዲያውኑ ጮኸች። ማን ብሎ ቢለፈልፍ ጥሩ ነው? መስተፋቀር። መስተፋቀርነቱ ደግሞ የዝሙት የቀመጥ መስተፋቀር ነው። ያው ሌላ ቦታ ትዳር አለ ወይ የለውም ወይ አልተናገረም። እና እኔ የዝሙት የቀመጥ መስተፋቀር ነኝ፣ ወድጃት ነው። ብዙ ሴቶችን የተውኩት እሷን ካገኘው በኋላ ነው። ስለዚህ ምንም እንኳን ልጅ ብትሆንም ከእሷ ጋር መቀጠል እፈልጋለሁ። በተለያዩ ሴቶች ብዙ ሴቶች ጋር መዞር ያቆምኩት በእሷ ነው። እሷን ልክ ወደ ቤት ካመጣሁ በኋላ ግን ያው ያመጣኋት ደግሞ በዚህ ሆኗል። ደብተራው ቀጥታ ነው የሚያወራው። የደብተራው መንፈስ ይኸውልሽ፣ ደብተራ አለ፣ የደብተራው መንፈስ አለ፣ ደግሞ ይሄ ሰውዬ አለ አስመታች። ሶስቱም ነው የሚያወሩት። አንዲት ልጅ ላይ ስንቱ ያወራሉ? ሶስቱም ግን በልጅቷ አንደበት ነው የሚያወሩት። ደብተራ ጋር ሄዶ ነው የሚያስደግመው ይሄ ሰውዬ። እንደገና ደግሞ ይሄም ሰውዬ ያወራል፣ የደብተራውም ቃል አለ፣ እንደገና የመንፈሱም ባህሪ አለ። እነዚህ ሶስት ባህሪዎች በላይዋ ላይ ሲገለጡባት ልጅቷ ምንም የምታውቀው ነገር የለም። ቪዲዮ ቀርጾ አሳያት። መስተፋቅር የሚለውን ነገር አታውቅም። መንፈስ ምን እንደሆነ አታውቅም። ከዛ ሁለተኛው ቀን ላይ ሲጠመቁ እኔ ያው በነገርኩት መሰረት ስለሆነ መንፈስ የተያዘላት እኔ ጋር መጡ። ቢሮ አላገኙኝም። ወረቀት ትተው ሄዱ። ወረቀቱንም አላነበብኩትም። በዛ ሰዓት አላገኘኋቸውም፣ ቶሎ አልደረስኩላቸውም። እና በሁለተኛው ቀን ምንድን ነው ያጋጠማቸው? መስተፋቅሩ ከዚህ ከጸጉር ቤቱ ልጅ ጋር እንድትገናኝ ያደረኳት ደግሞ እኔ ነኝ አለ። አሁን ትልቁ ነገር እዚህ ጋር ነው። ምንድን ነው? ምን ይመስልሻል? ለምን ይመስልሻል መስተፋቅሩ ከዚህ ከጸጉር ቤት ልጅ ጋር ያገናኛት? እንትን እንዲሉና ምን መጥፊያ እንድትሆን ጎበስ ምእመናን። አሁን ነው እንግዲህ ገጠመኝን ቀጥታ ፊት ለፊት ነው ለእሷ ምንም የነገርኳት የቀደመ ምንም ነገር የለም አይደለ? መጥፊያ እንዲሆናት ነው አሁን። ወይ እሷ እንድትሞት ወይ ሰውየው እንዲሞት የሚፈልግ መንፈስ አለ ማለት ነው። ዞሮ ዞሮ በእጁ ሰበብ እንድትሆን ይፈልጋል። ልጅቷም እንድትሞት ይፈልጋል መስተፋቅሩ። ለምን እንድትሞት የሚፈልገው? ልጅቷ ከገንዘቧ ላይ ለምስኪን ለድሃ ትሰጣለች። ምንም እንኳን ቢሆን አልተመቸችውም። ሁለተኛ ነገር ተደብቃም ከቤተሰቦቿ ተደብቃም እንኳን ቢሆን የተወሰነ መልኩ የዋህና ደግ ሆና አንዳንዴ ቤተክርስቲያን ትሰለማለች። ያ ነገር አይመቸውም ለመንፈሱ። ይሄን ነገር እንድታቆም እግሯን ሰብሮ ማስቀመጥ ይፈልጋል መስተፋቅሩ ልጅቷን። ስለዚህ ከጎረምሳ ጋር ያገናኘኋት እኔ ነኝ አለ። አብረው ሲያያቸው ይናደዳል፣ ከዛ ይቀጠቅጠዋል። እሷም ፍቅረኛዋ ሲመታ ወይም እሷም እግሯ ሲሰበር አርፋ ትቀመጣለች። ከዛ በኋላ የትም አትሄድም። ይሄን ግብሬን ፈልጌ ነው አለ እና ይዘህን ጥፋ ብያልኩ መወተውተው እኔ ነኝ እንጂ እሷ አይደለችም። መንፈሱ እኮ ነው። ይገርማል በጣም። አሁን የሆነ ሰው ዝም ብሎ ሲያወራሽ መንፈስ ነው ብለሽ ትገምቻለሽ? ኧረ በፍጹም። አንቺ በዚህ በአንቺ እድሜ አንድ የሆነ ሰው በቃ በጣም የፍቅር ጥያቄ ጠይቆሽ በጣም ወድሻለሁ ብሎ ጸበል ሲጠመቅ ግን እኔ ነኝ ያወራሁት ቢል መንፈሱ ምንድን ነው የምትይው? አላምንም። ወድሻለሁ ብሎ ደብዳቤ ጽፏል፣ የልብ ቅርጽ አድርጎ ምናምን በጣም ብዙ ነገር ባለሽበት እድሜ ቆንጆ ቆንጆ ነገሮችን ጽፎልሻል። ኖርማል ፍቅር ነው ብለሽ የምታስቢው አይደል? ከዛ በኋላ ላይ ግን ልጁ ሲጠመቅ ደግሞ ይህን ሁሉ ማሳስበው እኔ ነኝ፣ ልጅቷ እንዲያበላሻት ነው ወይም እሷ እንድትበላሽ ፈልጌ ነው ምናምን ቢል ምንድን ነው የምትይው? ታዲያ ማን ነው የሚታመነው? አስቢው። ለሀሳቧ ቅርብ ሆነላት። ችግር የለውም አጫውትሻለሁ፣ ከባልሽ ጋር ጎን ለጎን የማጫውታለሁ አለ። ቀልድ ነው የሚመስለው አይደል? ከዛ ቀጥሎ ደግሞ እሷ ደግሞ ወድሃለሁ ብላ ሙጥኝ አለችበት። መስተፋቅሮ የማን ነበረ? የሰውየው ነው። እዚኛው ላይ ተገለበጠ። የሞት መስተፋቅር ሲሆን እንደዚህ ነው የሚሆነው። ምን ትያለሽ? ሲሪስ ከባድ ነው በጣም ከባድ ነው። ምክንያቱም እኛ የማናውቃቸው ነገሮች በግልጽ መንፈሱ ሰው መስሎ መጥቶ እንዴት እንደሚያበላሽም ነው ያየሁት የተረዳሁት ማለት ነው። አሁን አንተ እንደዚህ ስታወራኝ ኖርማል ወሬ ነው የሚመስለኝ። በጨዋታ መልክ የሚወሩ ወሬዎች ግን የመንፈሱ ሴራ እንደሆነ ነው እንትን ያልኩት። ግን በምን ማወቅ ይቻላል የሚለው በጸበል በስግደት በጾም ነው ብዬ ነው ማለት። ግን ከተጠመቀችም በኋላ ልጁን ስለ ልጁ ሱባኤ ትገባለች፣ ስለ ልጁ ታስባለች። ገባሽ?
እድሜዋ ስለሆነ የእውነት ፍቅር ስለሆነ ነው። ይው አይደለም የእውነት ፍቅር አለ መንፈሱ ነው። ግን አንድ ለምሳሌ እንደ በኔ ልሰልልሽ ሴቶች እንዳልቀርብ እህቶቼ እንዳይሆኑ ጓደኛ እንዳልይዝ ምናምን ምናምን ያረገኝ የነበረ መንፈስ ነበር በፊት። ግን ለበጎ ሆነ። አይነ ጥላብ እንደዚህ ብታረግም ያገባሁት ግን በቤት ክርስቲያን በተክሊል ነው። አይሽ በጃዙር አይነ ጥላ የኔ ነው ባሌ ነው ብላ ከብዙ ሰው ብታረቅም ግን በተዘዋሪ መንገድ እግዚአብሔር ምን አደረገልኝ ይሄንን ከሷ እጅ ቀማና ወደ መልካም ነገር ቀየረው። አይነ ጥላ ስትሄድ ነው ንጹህ ነኝ። ገባሽ? ንጹህ ነኝ ስለሽ ቢያንስ በስርዓቱን ነው የምልሽ። ወደዚህም ስትመጪ ደግሞ እቺ ልጅ ልጁን በጣም ወድሃለሁ ምናምን ብላ በመንፈሱ ኃይል በጣም ወደው ነበር አይደል? የእውነት ከተጠመቀች በኋላ አሳዘናት ደግሞ ከሱ ውጪ ሌላ የምታውቀው ሰው የለም። እና እንዲሆን እኮ ምናምን ያች ትደውልታለች። እውነትሽ ነው? አዎ ይሁልና ይኸው ቪዲዮውን ብላ ታሳየዋለች። በጣም ደነገጠ እና እሱ መጠመቅ ጀመረ። አብሮ ሲሄዱ ምን ሲሉ ከዛ የውሸት የነበረው የመንፈስ የነበረው መላመድ የፍቅር መላመድ የእውነት መላመድ ሆነ። በጣም ይገርማል። እግዚአብሔር ወደ ምን እንደቀየረው አየሽ? አሁን ቪዲዮውን በማየቱ እኔ መጠመቅ አለብኝ ከአንቺ ጋር ብዙ ኩዘሞች አለው እንደፈለገን ሆነናል ስለዚህ ተጋብቶብኛል ማለት ነው ብሎ ሲጠመቁ ሲሄድ አብሮ ነው የሚሄዱት። ካፌ አስተናጋጁ እሷና ይሄ ልጅ አብሮ ተጠምቀው ወደ ስራቸው የሚገቡት። ከዛ ቢሮ ሲመጡ አጋጣሚ ቢሮ ተገናኘንና መጡ። ከዛ ቪዲዮን አሳዩኝ። ሼር ወደ እኔ ላከው አልኩት። እሺ ላከልኝ። የሰውየውን ስልክ ስጭኝ አልኳት። ሰጠች። ምናልባት ድንገት አውቆኝ ከደወለ ሴቭ ላድርገውና ሳወራው ተዘጋጅቼ ለማውራት እንዲመቼ ነው ብያት ነው ዋሽቻትም። እሷን ግን እደውልለታለሁ እሄዳለሁ ምናምን የሚል ሀሳብ ውስጤ ነበረ። ግን እሷ ግን ይህን እንደማድረግ አታውቅም፣ አላሰበችውም። ወዲያውኑ በዛው ቀን የደወልኩለት ለሰውየው ጋሼ ፈልጌዎት ነበር እንደዚህ እንደዚህ ስራው ምንድነው ብዬ ጠይቄያታለሁ፣ በዚህ በዚህ ስራ ምክንያት እንገናኝ ስላቸው እሺ አሉን። ተገናኘን። ይህን ቪዲዮ አይተውታል አልኳቸው። ከዛ አዎ አሉኝ። ከጀርባዋ ነበር የተቀረጸችው። ከዛ ወደፊት ለፊት ዞሮ የተቀረጸች ደግሞ አለች፣ በሁለተኛው ቀን የተቀረጸችው ማለት ነው። ምንድን ነው የምታሳየኝ? ስለ ስራው እናውራና ከዛ ነው። አይ እዩት እስቲ ጋሼ አልኳቸው። እና ከዛ እንዴ የኔ ሆነች እንዲ አሉኝ። የሚጮው እንትኑን አልሰሙትም፣ የምትለፈልፎን አይሰሙትም። ጸበል ቦታ ነው ምንድን ነው አሉኝ። እስቲ ቃሉን በደንብ አድርጎ አዳምጡት አልኳቸው። መስተፋቅር ነኝ እንዲህ አልጌ ወድጃት ነው ሲል እንዴ አሉ። ደነገጡ። ስልኩን ተቀበሉኝ። ከዛ መሪውን ደበደቡ። ዞሮ እንደዚህ አሉኝ። አንተ መምህር ተስፋዬ እንዲ አሉኝ። ደነገጥኩ። አዎ አይ ደነገጥኩ። ለምንድን ነው በቃ በቀጥታ ያቀኛል ሰውየው። የሚያቀኝ በዩቲዩብ ምናምን አይደለም በጋህድ በቀጥታ ያቀኛል። እና በኋላ ግን በዩቲዩብ ላይ ትምህርቴን ገብቶ አዳምጦ አያውቅም። በአካል የሚያቀኝ የነበረውን በዩቲዩብ ማስተማር ስጀምር ደግሞ ይሄ ልጅ እንደዚህ ጀመረ እንዲህ ብሎ ዝም ብሎ ያልፈዋል። ስክሮል እያደረገ እንደዚህ አንዳንድ ጊዜ አይተሹ ይሄ ልጅ ደግሞ እዚህ ላይ ደግሞ መጣ ምናምን ብሎ እንደዚህ እንደሚያልፈው እንደዛ ነገር ነው። እንዴ አንድ ቀንም ትምህርትህን አዳምጮ አላውቅም፣ ግን ርዕሱን እያነበኩ አልፎ ነበረ ወደ እኔ ህይወት መጣ እንዲህ አለኝ። አወቁት። ለምንድን ነው ታዲያ ይሄ ነገር? እኔ እንጃ። እንግዲህ ስልክ ቁጥር ተቀ ሆን እርሶን አላውቀውትም፣ እርሶ ነው የሚያውቁኝ። ስልክ ቁጥር ተቀበልኩኝ። ጋር ልጅቷ የሆነውን ነገር ላሳየሁት ነው የመጣሁት። እና ልጅቷ አሁን ከሌላ ጎረምሳ ጋር ነች? አዎ። እኔን አላውቅም አሉ። በህይወቴ እኔ ከሌላ ወንድ ጋር መሆኗን አላውቅም። የትም ቦታ ብትሄድ አገኛታለሁ ብጠፋ። ከሌላ ወንድ ጋር እንደምትማግጥ ግን አላውቅም። ለምን? መንፈሱ ከሰውየው ወጥቶ ማሌን ያለው ልጅቷ ላይ ሆኖ ወደ ልጁ ሄዷል። አንድ ቀን እንዲያገኘው ስለተፈለገ አሁን እንዲያውቅ አልተፈለገም። ስለዚህ ይህን አያውቅም። መንፈሱ መርጦ ነው የሚያሳየው። ከእጁ እንድትወጣ አይፈልግም፣ ግን መርጦ ነው የሚያሳየው የሚያሳውቀው። ስለዚህ አሳየኋቸው፣ ደነገጡ። መስተፋቅር አድርጌ ያለው ያለ እድሜ ነው፣ በጣም አዝናለሁ። የምንተዋወቀው የካ ነው ማለት ምእመን ናቸው። የምንተዋወቀው የካ ነው አውቃለሁ፣ ግን በዚህ መልኩ ስለተዋወቅን በጣም አዝናለሁ። በጣም አሳፍረኸኛል። እኔ ቪዲዮውን ራሱ ስታሳየኝ አልገባኝም። ስለ ስራ እያወራን ስለሌላ ነገር እንዴት ታሳየኛለህ ብዬ አስቤ ነው። እውነት የእውነት ስራ መስሎኝ ነው የመጣሁት አሉ። እና መንፈሱ በጣም ደንግጧል። ላያቸው ያለው መንፈስ ክውን ያለው አልጠበቀም።
ከዛ አሁን ጋሺ ይተዋታል ወይስ አይተዋትም አልኳቸው። አንተ አትበለኝ እንዴ ነው ጣ አይ ግድ የለም እሱ ችግር የለው ይት አው ይነግሩኛል ስላለፈው ነገር አይ ስለ ማነቴ ስለ ባግረው እንዴ ምናምን አልነግርህም እና ልጅቷን ከዚህ በኋላ ህይወቷን እንድትቀጥል ትቻታለሁ ይፈልገችው ኑሮ መኖር ትችላለች። በአደባባይ ስሜን ጠርቶ መስተፋቅር እንዳደረኩኝ እንደዚህ እንደሚቀለጥም አላውቅም ነበር። ስሜን ጠርቶ መስተፋቅር ነኝ ከገሌ ነው የመጣሁት ደብተራውም እገሌ ነው ብሎ የተናገረው እውነት ነው አሉ። እኔስ ደብተራ ነኝ አልኳቸው። እንደዛ ነበር የምትመስለኝ አሉኝ። ለምንድን ነበር ታዲያ እንደዚህ ቪዲዮ እንደዚህ የሚያሳልፉት ስላቸው ይሄ ምን ምን ውስጥ ነው የገባው ምን አይነት ነገር ነው የገባው ብዬ ጣም ያስጠላኛል ሳይ አሉኝ። አዩ እርሱ ውስጥ ያለው መንፈስ ነበር የሚጠላኝ። ጸበል ቦታ ነው አለ ጮኸቸው አልኳቸው። ማናቸው ማን ነው የሚባሉት ናቸው የሚያጠምቁት? አረ አይደሉም። ማንኛውም ቤተክርስቲያን አንድ ምእመን አንድ ካህን ናቸው። የትኛውም ቤተክርስቲያን እኮ ማንም ሰው ከሰገደ ከጾመ ከጸለየ ያጠምቃሉ ከሚባሉ አባቶች ውጭ የትኛውም ጸበል ቦታ ላይ መንፈስ ማስወጣት ይቻላል። እነዚህኞቹ የሚያጠምቁት አባቶች እንድንነቃ እንድናውቅ ጠላት ላይ እንድንዘምትበት ነው የሚያስተምሩን አይደለም? ይሄ ነገርኳቸው ለሽማግሌው። በጣም አፈሩ። ይሄ አላባቸው ሰውነታቸው እንደዚህ በቃ ላብ ጥምቅ ነው ያደረጋቸው። ልጅቷ ይህን አልገመተችም። ይህንንም ራሱ ኦዲዮ ሪከርድ እያደረኩት ነበረ የእሳቸውን ንግግር እንድታምነኝ ብዬ ማለት ነው እሷ። ከዛ ትቻታለሁ አሉ። ምንድን ነው ታዲያ የሚሰጧት አልኳቸው። የኃጢአት ገንዘብ ምን ያደርግላታል? ተዋት እባክህ፣ ንጹህ ገንዘብ ይሻላታል አሉ። እሱን እሷን እርሶና እሷ ተነጋገሩ፣ እኔ በዚህ ላይ መወሰን አልችልም። አትቀበይ ተቀበይ ልላት አልችልም። አስራት ከወጣችበት ገንዘቡ ይለወጣል። ጥሩ ችግር የለውም። እርስዎ የሚሰሩት የኃጢአት ገንዘብ ነው አልኳቸው። አይ ልጅቷን ለዝሙት ስላመጣኋት ማለት ነው አሉ። ስራው ንጹህ ስራ ነው፣ መጥፎ ነገር አለ የሚሰሩት እና ስለዚህ እርስዎ ላቦትን ጠፋ አድርገው ያመጡት ገንዘብ ነው እንጂ የሚታየው የእርስዎ ኃጢአት የእርስዎ ማንነት አይደለም የሚታወቀው። አመንዝራ የፈለገ ሰው አመንዝራ ቢሆን ስራው ንጹህ ከሆነ ንጹህ ነው። ስለዚህ ካሳ ይገባታል አልኳቸው። አይምሯን ስላደነዘዙ ልጅነቷን ስለተጫወቱባት ነግረውኛል። ልጅነቷን ምጥጥ አድርጌ ጨርሸዋለሁ። 3 ዓመት ሙሉ ከኔ ጋር እንደፈለግኩኝ አገላብጫታለሁ። በጣም መጥፎ የሆነ ነገር፣ ከባድ የሆነ ልቅ የሆነ ነገር ሁሉ ብዙ ነገሮችን ያስተማርኳት፣ ለዚህ ንስሐ እገባበታለሁ አሉ። እና ያፈሩት ምንድን ነው በገሃድ ስለመጣሁባቸውና ያውቁኛል እሳቸው። እኔ የማውቃቸው መስሏቸዋል። እኔ ግን አላውቃቸው ነበረ። በኋላ ነው ፎቶ ሲያሳዩኝ ምን ሲያሳዩኝ የነቃሁት ያወቁትና በተለይ በጥምቀት ጊዜ ማለት ነው። እና ካሳ እንዲከፈላት አድርጌ ኦዲዮ ሪከርዱን ይዤ ሄጄ አሰማኋት። አለቀሰች። በጣም ነው ያለቀሰችው። አንደኛ ነገር ወደ ቤተሰቦቿ ወስጄ ላስታርቃት እቅድ ይዣለሁ። ወስጄ ማስታርቅሽ ካሳ ገንዘቡን የምታገኘው በዚህ ቀን ነው አስገቡላት ያልኳቸው። ምን አስፈለገ ሲሉኝ፣ አይ እኔ ሄጄ የማናግራት ነገር ስላለ ነው። ንስሐ ገብተሽ ስጋው ደሙን ካልተቀበልሽ ካሳ ገንዘቡ አይገባልሽም ብዬ ልነግራት ስለፈለግኩ ነው ብዬ ለእሳቸው ግልጹ ነግሬያቸዋለሁ አሉ። እንደዚህ ብለው እዛው እሳቸው ፊት እኔ እሷን እየተደራደርኳት ነው። ገብቶሻል? እርሱም ደግሞ ካሳውን ማስገባት አለብዎት አልኳቸው። ይሻሉኝ። ከዛ ያለምንም ፍርድ ቤት ውል፣ ያለምንም ውክልና ውልና ማስረጃ፣ ያለምንም እንትን ፊርማ ካሳ እንዲከፈላት ኦልሬዲ ገንዘቡ ገብቷል። ሄዳ ባንክ ቤት እንድታይ አላደረኩኝም። አሁኑኑ ሄጄ ንስሐ ገባለሁ አለች። ከዛ ንስሐ ገባች። ለልጁ ሄዳ ሰፕራይዝ አድርገችው። የእውነት ፍቅር ተላምደው ነበረ። የተሰጣት ገንዘብ ከልጁ ጋር ተጋብታ ያለምንም ስራ 5 ዓመት መኖር የምትችልበት ገንዘብ ነው። ያለምንም ስራ ቁጭ ብለው እግዚአብሔር ሲረዳ እንደዚህ። አዎ፣ ግን ይሄ ካፌ አስተናጋጅ ከሁሉ ይልቅ እሱ ነው በጣም ደስተኛ የሆነው። መምህር፣ እኔ ራሴ እንትን ትምህርትን በማዳመጤ አንድ ለፕሮግራም የሚሆን ነገር አገኘው አለኝ። ተገኘብኝ አለኝ። አዎ አልኩት። ወይኔ በጣም ይገርማል። ደግሞ እኮ ስጋውን በመቀበል ቀደመችኛል። ራሱ አስተምሮ እኮ ነው። አዎ ቀደመችው። እንቁረብ ብለው ሲሄዱ እሱ ቁርጭልጭልጭ አስቀድሶ፣ አይ ገና ነኝ እኔ ቁርጭልጭ አስቀድሶ ምንም ሳይቀበል ወደ ቤቱ 3ቱ ነው የሄዱት። 2ቱ ተቀብለው መጡ። እና አንዳንድ ጊዜ
ያስተማርናቸው ሰዎች ሲለወጥ ፍልፍት እና ያለ ደሞ በጣም ደስ ይላል እኮ ውጤቱ እንደዚህ ያፍተህበት ስታይ በሳምንት ውስጥ ሱባኤ ተንሳ ገባች ንሳውም እንደ ሱባኤም ነበር ልጁ ማብሮኑን ንሳ ይገባው ቀኑናቸውን ጨረሱ ቁጣታቸው ከዛ በኋላ ሰውየው ጋር ሄደች ይጃቸው ይልኩኝ እሷ ፍቅረኛዋ የካፌው አስተናጋጅ እኔ ካህን እሷ ምታቃቸው አባታሉ አንድ ላይ ሆነን ሄድን በጣም ነው የሚወዷት ከልጅነት ከህፃነት ጀምሮ ነው የሚያቋት ንፍጧን ሁሉ በነጠላው አንዲ ወልተታ ስትቀበል እንደዚህ ንፍጧን ሁሉ ጠርግላት ነበርአሉ ቤተሰቦቿ ሄጂ ቁረብ ይብሉን የሚሸኙት እንጂ እንትናትልም አቁርቡን ምናምን አይበልስ እና እኔ ነበርኩኝ አላፊነት ወስጂ ስለማቃቸው ቤተሰቦቿ እና ይሄ መፈጸሙ በጣም ይገርማል እንዴ አይነት ህይወት ማሳለፈው ራሱ ግርም ይገርማል አሉ እና ሄድን ሰውየው አንገቱ እንደፋፈረ ቤት ውስጥ ብቻውን ያለው ፎቶ የለ የልጆች ፎቶ የለ የምን ፎቶ የለ ብቻውን ነው የሚኖረው ማለት ሌላ ቦታ ሌላ ላይፍ ሊኖር ይችላል ግን ይናገር አልቻለም ከዛ በቃ ስለ ህይወት ያጠይቁኝ ካንተ ጋር ከተለያየን ሰዓት ጀምሮ እስካሁን አንድ ሳምንት ሙሉ ትምህርትን ሳዳምጥ ነበር የቆየሁት ከኔም የሚገባው ነገር ማልባት አንድ ቀን ሳልገባ ይችላልው ለምን እንደመጣችሁ ንገሩኝና ቶሎ ሂዱልኛል ለምን ምን ነው ስለው ግዜ አይ በቃ ነው ጭንቅላት የመሸከም አልቃቃኝ ባናቴ ላይ እሳት እየተከመረብኛል በጣም አፈረ ገባሽ ይሄ ሁሉ ግን እኔ ስለማውቀው ማውቀው ስለሆነ ነው መስሎት ነው እኔ አላወቅኩትም ቁስ ወየውና አፈረ ግን አንድ ሰዓት ያከለ ተቀመጠን ቤቱ ካህኑ ማስተማሩት እኩያ ምተውን ምስተመጣለሁ ፍቃደኛ ከሆንካይ እኔ የማግባት ፍላጎቱ የለኝም ማለት ኮ በቃ ሌላ ቦታ ትዳራለህ ማለት ነው እነቱን ነገር ይያሉት ከካህን የሚደበቅ ነገር የለም አባቴ ግን ለራሴ ንሳባት እናገራለሁ አላችሁ ከካህን የሚደበቅ ነገር የለም እዚህ ግን መናገር አልፈልግም ምክንያቱም እሱ የሚዲያ ሰው ነው ፈርቶኝ እኮ የሆነ ነገር ያወራል ማን ብሎ ፈርቶ ነው ከዛ ሻውን የመጣ ነው የዚች ልጅ ህይወት ተቀይሯል ካሳውን ሰጣታል ልታመሰግነህም ይቅርታ ልትልህም አንተም ይቅርታ ይቅር ልትባባሉ ነው ለምን ስጋው ደም ይቀበል ሲቀር መባባል አለበት ስለዚህ የመጀመሪያውን ቀን ይቀራል ተባባላችሁ ሁለተኛ ቁርባን ላይ ግን እሷም ተሳስተ ስለነበረ ይቅርታ መባባል አለባችሁ ስለዚህ ሶሪ ብሎ እግሯ ስር ወደቀ ካህኑም ይሄን ነገር በመስማት በጣም ተደንቀያለሁ አሉ አያቆኝም ነበር ተዋወቅን ሰጨው ማለት ነው ብዙ ማያቆም አይደል አንዳንዶቹ አያቆም ነበር ምንድነው የምታስተምረው ልጅ አሉኝ በቃ ደብተራንና ጠንቋይ ነው ማጋለጠው የመናፍስት ማሰራር ነው ማጋለጠው ሰጨው ግዜ ነው አሉ ለዘም አሉ ከዛ ሰውየው በደንብ አዳምጧል ትምርቱን ስለዚህ የመጨረሻ ማስፈቀደህ ነገር ስምህን አልጠቅስም መልክህን ፎቶህን አላወጣም ስለዚህ ይሄንን ትምርት ወደ ህዝቡ እንደ ትምርት ሆኖ እንዲቀርብ ችግር የለውም ለምን ተነው እንደፈለካለ አማርት እንትን የኔን ማነት ተወው እንጂ ማቅረብ ትችላለህ እንዴት እንደምትተርክ ስላየሁት ብዙ ነገር ቆም ነገርም ስላገኘሁበት ይሄን ትምርት አታስተላልፈውልኩ ማለት በኔ ህይወት ውስጥ ያሉ ሽማግሌዎችን አታትርፍ ማለት ነው በኔ በሷ ህይወት ውስጥ ያሉ ወጣቶችን አታትርፍ ማለት ነው ስለዚህ የተጸጸትኩት ከልብ ስለሆነ አንድ ቀን አስደስታለሁ አለኝ በዚህ ተጠናቀቀ በዚህ ተጠናቀቀ እና አስተናጋጁ ወይኔ ለካ ይዘህን ጠፋ ስትለው የነበረው ታይቷት ነው አለ አሁንም እዛው ካፌ እዛው ቦታ ላይ አሉ ደስ ይላል ልጅ አሁንም አስተናጋጅ ነው አሁንም እዛው እነሱ ቆርበው ቀሚስ ለባሽ ሆናለች ሱሪ የነበረ የምትለብሰው ቀሚስ ለባሽ ሆና ነጠላ አርጋ ከቤተ ክርስቲያን ከኦራይል ወይ ከሆነ ቦታ ስትመጣ እዛ ካፌ ተስተናግዳ ነው የምትሄደው ከልጁ ጋር አብረው ናቸው በፊት ተቀጣጥረው በሊቶሮ በሂጂት ማም ናይደጉልብሽ ደወለ ተባብሎ ነበር አሁን ምንም ነገር የለባቸው ግን በዚህ ህይወት ውስጥ ተጸጽታ ንሳ ስትገባ አልቀሳ እንዴት አይነት ህይወት እንዳሳለፈች ልትናገር ከበዳት ለምን ምን ህይወት እንዳሳለፈች አታስተውስ ሰውየው ነው የተናገረላት ትልቁ ነገር ይሄ ነው ምንድን ያለችው ና ብላ ይዛው ገባች ወደ መኝታ ክፍል ምን ምን እንዳደረከኝ ነገረኝና ለንሳ እንዲመቸኝ ልናዘዝ አለችው እንዲፈጽመናል እንዲያርገናል ብሎ ነገራት ሰውየው አታቀም ይሄን ማድረጓል አዎ በመስተፋቅር ተይዛ አይ አራሱ አታቀም በቃ በመጠጥም በምንም ስለሆነ አታስተውስም መንፈሱም እንዳለ ሆኖ አጠቃላይ ልጅቷ 3 አመት እንዴት እንዳለፈ አታቀም
3 አመት ማለት ለኔ አንድ ወር ነው መሰለኛለች። ወይ በጣም ከባድ። እና እንዲህ አይነት ገጠመኝ እንዲቀርብ ምክንያት የሆነው ስራ ላይ ሆኖ በአንድ ጆሮ ይርፎን አርጎ ስልኩን እንዲቻጎ በኪሱ ክለርጎ ያስተናገደ ስለሚያዳምጥ ነው። ሄዶ የካፌውን አስተናጋጅ አለቃ እና ትፍቀድልኝ በአንድ ጆሮ እኔ እሰማለሁ ችግር ካለ በማዳመጤ በመስተንግዶ ላይ ችግር ከፈጠረብኝ ቅጣኝ አለው። ለካፌ አስተናጋጅ አለቃ ነው ማለት ነው። ከዚህ ችግር የለውም መጥፎ ነገር አላየውብህም ብዙም ደግሞ ግርግር የለም እና መብት ነው አለው። ጆሮ ላይ አንድ ይርሆን አርጎ ገጠመኝ ሲያዳምጥ ነው የሚውለው። ምን አረጋ የህንፃውን ዘበኞች ገጠመኝ ያዳምጡ ብሎ ዝም ብላችሁ ከምትቀመጡ እላለሁ አይደል ብዙ ጊዜ ዝም ብሎ ልብሳችሁን ሊለኩ የነበሩ ሰዎች አዎ ዝም ብሎ ቁጭ ዘበኙ ጥበቃዎች ናቸው። ዝም ለሊቱም ቀኑም ዝም ብላችሁ ከምትቀመጡ እስቲ አንድ ጆሮአችሁ ላይ ነው ነገር አዳምጡ እያለ ይሰጣችኋል። ኢርፎን ገዝቶ ከቲፕ ላይ ቆኑ ቲፕ ከሚሰጠው ላይ ኢርፎን ይገዛል። ኢርፎንና ሚሞሪ ይገዛላችኋል። ትምህርቱን ይገለብጥላችኋል። ጥበቃዎቹ በሙሉ ትምህርቱን ያዳምጣሉ። አስተናጋጆቹ በሙሉ በሱ ትምህርቱን ያዳምጣሉ። ዋናው አላፊ ብቻ ነው የማያዳምጠው። በሄደበት ትምህርቱን አዳምጡ ነው የሚለው። ለምን? ፍሬ ስላየበት ነው፣ ውጤት ስላየበት ነው። ባይቀበልም ስጋና ደግሞ ንስሐ ገብቷል። ስጋና ደግሞ የማይቀበልበት ምክንያት የቤተሰብ ጉዳይ አለ፣ ያዘገየ ጉዳይ አለ እና ዋጋ ከፍሎ እግዚአብሔርን ቃል ወይም ደግሞ በመናፍስት ጉዳይ ላይ እንዲነቁ ዋጋ ከፍሎ ማድረጉ ውጤቱን አየሁ፣ ፍሬውን አየሁ። ገንዘብ እያጣ ቲፑን ይዞ ገብቶ በቀን ቢያንስ 50 ብር 60 ብር በትንሹ በትንሹ ነው የምልሽ ቢያገኝ ቲፕ ያንን ቢያጠራቀሙ ይጠቀምበታል እኮ አይደል? ግን አልቻለም፣ አላስቻለውም ትምህርቱን መደበቅ አላስቻለውም። ይህን ትምህርት ሌላ ሰው መስማት አለበት ብሎ ስላሰበ ነው። ለልጅቷ ትምህርቱን ከሰጣት በኋላ ደነገጠች። ከዛ ደግሞ ለልጁ ሰጠችው፣ ደነገጠ። እሱም ትምህርቱን እኮ እያዳመጡ ነው ጸበል ሲጠመቁ ቁጭ ብላ ትምህርቱን አዳምጣ ከጨረሰች በኋላ ምን ውስጥ እንደነበረች ስታስበው እንዲህ በመስታወት መልኳን ታየዋለች። ያንን የመሰለ ልጅነቷ የለም። ትምህርት ቤት ጊዜዋን ምናምን ወደኋላ ማሰብ ጀመረች። አይምሯ ተመለሰላት። ለዚህ ነው ማሰብ ማስተዋል የቻለችው። እና ደግሞ ከሁሉ ደግሞ በጣም ደስ ያላት መንፈስ ከተያዘላት በኋላ ያ ይዛይን ጠፋ ስትል የነበረው ልጅ ጨርሶ ዞሮ ከዚህ ዓለም ማለቱ መንፈስ ቢኖርባቸውም እንኳን ፈርቶ ሲጠመቅ የበለጠ እንደገና ተላመዱ፣ ተቀራረቡ ማለት ነው። እና ወስዶ ለእናቱን ወዲያ አስተዋወቃት። ታሪኩን ሄዶ ለእናቱ ነገራት። አንተ ንፍጣም አሉ እንደውም ሲናገር፣ አንተ ንፍጣም ደግሞ የሰው ሚስት ደርበ ይዘን በኋላ ቀምተህ ደግሞ ታስተዋውቀኛል አሉት። እማ ያልገባሽም እንዴ? አሁን እኮ ተጠናቀቀ እኮ ቀምተህ ነው አይደለም? እማየውልሽ እድሜው እንደዚህ ነው እንደዚህ ነው። በእኛ ጊዜ እንደዚህ ብሎ ነገር የለም፣ ሽማግሌው የሚያገባ ነበር አሉ። እናንተ መሀሪ ስለሆናችሁ ነው፣ ስለምትምሯቸው ነው። ትልልቆች አዛውንቶችን ስለምትምሯቸው ነው። አሁን ግን ወጣቱ አይደለም ሽማግሌ አግብታ ከኔ ጋር እየሄድን እንኳን ዞር ብዬ ሌላ ሴት ካየሁኝ በላይ ላይ እቺ ተማገጥክብኝ ብላ ነው የምትፈታው። ስሜት ያናቸው ብሎ የሰማውን ትምህርት ነገራቸው። ሴትዮዋም ገና ብዙም በወንጌል ያልጠነከሩ ምንም ነገር የማያውቁ ናቸው እና አልተዋጠላቸውም። የሰው ሚስት ቀምተህ ነው የሚሉት። ቪዲዮውን ሲያሳያቸው ግን አመኑ። በመስተፋ ቀር አግብተዋት ነው ሳትፈልግ ነው። ተማሪ ነበረች። የአንቺ ሴት ልጅ እንደዚህ ብትሆን ደስ ይልሻሉ ምናምን ብሎ ነግሯቸው ውይ ስማ፣ እንደው አንዳንድ ጊዜ እንደው ወንድ አርፎ አይተኛም እኮ አይደል? እና ምዕመናን ከሰላምዬ ጋር ዛሬ እናንተንም እያየሁ እሷንም እያየሁ በተለይ አንቺን እያየሁ ነው አይደል? እንዲገቡ እኮ ነው ወደዚህ። አንቺ ከህዝቡ ውስጥ ህዝቡ በየቤቱ እያዳመጠ ያለ ህዝብ ነው የምትወክዩ አንቺ። በመጨረሻ ያለ እድሜያቸው የሚዳሩ ወይም ደግሞ ያለ እድሜያቸው ከትልልቅ ሰዎች ጋር የተጋቡ ሁሉም እንደዚህ ናቸው ማለት አይደለም። መናገር የምፈልገው ወደው ፈቅዶ የገቡ ይኖራሉ፣ ግን በፐርሰንት ቢሰላ 60% መስተፋቅር አለበት። በፐርሰንት ራሳቸውን የሚያውቁ አሉ። አይ አይደለም ሰውየው አድራጊው ወይ ማለት አይደለም ሴትየው አድራጊው አቀርቶ
የተደረገበት ሰውዬ እንኳን ራሱም ይመሰክር ይኖራል። አልተደረገብኝም አይ ይሄ ወድ ጀከባውበት ነው ብሎ ሊል ይችላል። ግን ቼክ ማድረግ ጥሩ ነው አይደል? አዎ ቼክ ማድረግ ጥሩ ነው። ጸበል መጠመቅ፣ ጸበል ከተጠመቀች ሰውዬው ያለችበትን ቦታ አያውቅም ብዬ ነው የተናገርኩት። ጸበል ስትጠመቅ ሴት ልጅቷ የትም ትደበቅ የትም ሊያገኛት አይችልም። በፊት ግን በመንፈስ ኃይል ያገኛት ነበር። ይህን ሁሉ ሊነግረኝ አልቻለም። በጣም ብዙ ድብቅ ነገሮች እና ደብተራ ጋር ይሄድ እንደነበረ መታወቁ ብቻ በአጠቃላይ ሰውየውን በጣም ጎርቶታል። እኔ ማወቅ ሄጂ ለካህናት አባቶች ወይም ምናምን እንደዚህ እንትን የምል መስሎታል። በቅርበት ያለ ሰው ስለነበረ ነው። እና ይህን ምሳሌ ዛሬው ገጠመኛችን ብዙም ምክር አልመከርኳችሁም፣ ግን ትንሽ ስለ ሹገር ዳዲና ስለ ሹገር ማሚ ጣል ላድርግላችሁ። በእድሜ ትንንሽ የሆኑትን ህጻናቶች ሴቶችን ሆነ ወንዶችን የሚፈልጉ በእድሜ የገፉ ሰዎች በተለያየ አይነት መንገድ በወጣትነት እድሜያቸው በዝሙት ህይወት ያሳለፉ ናቸው። አንድ እነሱ ራሱ በዝሙት መንፈስ የተነደፉ ከሆኑ፣ በዝሙት መንፈስ ማለት ሌላ ሰው አድርጎባቸው ከሆኑ፣ ሁለተኛ ነገር ደግሞ ሰፈራቸው፣ ባህሪው፣ እድገታቸው በጣም ዝሙት የሚፈጸምበት ሀገር፣ ሰፈር፣ ቦታ ሀገር እንኳን ባይኖር ቦታ እንደዚህ አረቅ የሚሸጥበት ሴተኛ ዳር የበዛበት አላር እንዲህ ያለ ቦታ ላይ ያሉ ያደጉ ምናምን ከሆኑ እና ገንዘብ አግኝተው ካለፈላቸው አያርፉ። ሌላው ደግሞ በብቸኝነት ህይወት ውስጥ የነበሩ ትዳር የነበራቸው ሚስታቸው የሞተችባቸው ወይም ባላቸው የሞተባቸው ወይም ደግሞ የተፋቱ ውጭ ሀገር ቤተሰቦቻቸውን ትተው እነሱ እዚህ የሚቀመጡ እንዲህ ያለ ነገር ያለባቸው ሰዎች በዚህ ህይወት ውስጥ አሉ። ግን ዞሮ ዞሮ ዝሙት ነው። ዝሙቱ ደግሞ መንፈስ ነው። የዝሙት መንፈስ መሆኑ ብቻ አይደለም፣ በስተርጅና ወደ እግዚአብሔር እንዳንቀርብ የዝሙትን ሀሳብ፣ የወሲብን ሀሳብ፣ የመዳራትን ሀሳብ አጉልተን እንድናስብ እና በዚህ ነው የምንነቃቃው። ይሄ ነው በቃ መጫወቻ፣ የመዝናኛ። በዚህ ሰዓት ካልተዝናና መቼ ልዝናና ነው? ደስ ብሎኝ ጨፍሬ ተዝናንቼ ደስ ያለኝ ነገር አድርጌ ልሙት የማለት ሀሳብ እንዲመጣባቸው የሚያደርግ ነገር ነው እና እግዚአብሔርን ጨርሶ እንዲረሱ የሚያደርግ ነው። በወጣትነት ጊዜያቸው ሃይማኖታቸውን የማያውቁ ሰዎች ደግሞ በብዛት እንደዚያ ነገር ውስጥ ይገባሉ። ወጣት በነበሩበት ሰዓት ፈሪሃ እግዚአብሔር የሌላቸው ምንም ስለ ሃይማኖት እውቀት የሌላቸው ሰዎች በድፍረት ይሄን ነገር ያደርጉታል። ምንም አይመስላቸውም። እንዲያውም ሳይደበቁ ሁሉ በልበ ሙሉነት በኩራት የሚፈጽሙት አሉ። እና ግን ዞሮ ዞሮ መንፈሱ ስልቱን ቀይሮ አሁን ባለንበት ዘመን የነጮችን አስተሳሰብ የያዘ መንፈስ ስለሆነ የሰለጠነም ከአመድ መልከስከስነት በየአመዱ ከመንደባለልና ከመልከስከስ በያተላው በየጠንቋይ ቤቱ ከመቀመጥና ከመደበቅ ይልቅ ወጣ ብሎ በየግሮሰሪው፣ በየመጠጥ ቤቱ፣ በየናይት ክለቡ የሚጨፍር ወጣ ያለ ባህሪ ያላቸው የነጮችን አስተሳሰብ በቴሌቪዥን መስኮት በኩል በደንብ አለማምዶ አጠጥቶ አብልቶ አጠጥቶ አልብሶ አጉርሶ ያስተማረ መንፈስ ነው ወደ አደባባይ እንደዚህ የሚወጣው። እና ብዙዎቹ እናያቸዋለን በዩቲዩብ ላይ ትልልቅ እናቶች ሆነው ትልልቅ ሴቶች ሆነው ልቅ ያለ ስድብ የሚሳደቡ የሚቀቡት ሻዶ ያለ እድሜያቸው ጸጉራቸው መቁረቢያ የሚለው እንደሆን ተሆነት እንደ ሴት እንደተከበረች ሴት እንኳን መሆን አይደለ መቁረቢያ ሲገባቸው ነው፣ መንፈሳዊ ሲሆን ነው። ስርዓት የያዙ ምንም ሳይቆርቡ ስርዓት የያዙ እናቶች አሉ። እንደው እንዴት እንዴት እንደሚያደርጋቸው በዩቲዩብ ላይ እኔ ለዚህ ጥቅስ አጣለታለሁ በጣም ምክንያቱም ያስደነግ ኢትዮጵያ ናቸው ግን ያስብላል። አበሻ ናቸው እውነት እነዚህ ኢትዮጵያ ውስጥ የኖሩ ናቸው? እናትና አባቶቻቸው ድሮ ጥንት ጨዋ የነበሩ ቤተሰቦች ልጆች ናቸው ትያለሽ። ትልልቆች ሆነው ለሚናገሩት ንግግር ለከት የለም። ስድቡ፣ ብልግናው፣ የጸጉር አቆራረጥ፣ ሻዶ የሚቀቡት ነገር፣ የሚያነሱት ርዕስ ኧረ በጣም ከባድ ነው። እና ማለት ጥቅሶቹ ራሳቸው ካፋቸው ይጠፉብናል ለማስተማር እነዚህን ሰዎች መጥፎ ነው፣ ኃጢአት ነው፣ ዝሙት ነው ለማለት ይከብዳል። ራሱ ምንም ነገር ይህን ሳትናገር መጥፎ መሆኑን ማውቃት ይችል ህሊና ራሱ እኮ ይናገራል። እና ምን አይነት ጥቅስ እንጥቀስላቸው ለእነዚህ? ምንም ከባድ ነው። እና ብዙ ዩቲዩብ ላይ ገብተው ቲክቶክ ላይ ምናምን የማየት እድሉ ያጋጥማቸዋል። እና ትልልቅ ሰዎችን ማክበር የሚባለው ነገር ራሱ ከአይምሯቸው የሚጠፋው ወጣቶቹ ወይም ህጻናቶቹ ይሄን ነገር ሲመለከቱ ነው። ትልቆች ሲሰዳደቡ
በትዳር ላይ ያሉት ነገሮች ሲሞላለጩ ገበና ሲያወጡ ሲወጣጡ የተለያየ ነገር ሲናገሩ ይሄን ሲሰሙ ልጆች ይበላሻሉ። እና መንፈሳዊ ህይወት ውስጥ ያሉ ቤተሰቦች ልጆች ካልሆነ በስተቀር በአሁኑ ሰዓት እነዚህን ልቅ የሆነ አስተሳሰብ ያላቸውና ሹገር ማሚ አይነት አስተሳሰብ ያላቸውን ሴቶች ወይም ወንዶችን እያዩ ያደጉ ልጆች እነሱም እንደዛ ነው የሚሆኑት ሲያድጉ ያን ነው የሚከተሉት። እንዴ ማሚ እንደፈለገች ያረጋቻል እንዴ ምን አገባኝ ምን ብላ መልሳ ልጅቷ ያንኑ መንገድ የምትከተለው። ወንዱም እንደዛው ግብረ ሰዶም ቢሆን ወይ ሌላ አይነት ሴትና ሴት ጋብቻ ወይስ ቢሆን ምንም አይመስላቸውም። ምንም ከቤተሰብ ስለሚያዩ ጀመረ ከባድ። ስለዚህ አይ ቤተሰብ ብቻ አይደለም እንጂ ከሚመለከቱት ነገር በቃ ኢትዮጵያውያን ናቸው ይሄን የሚያደርጉት አሃ በጣም ሰልጥነዋል ማለት ነው የማለት ነገር ይመስላል ስልጣኔ ያንም ይመስላቸው። እና ምናን ምን ብዬ እንደምመከራሱ ግራ ይገባኛል ምን አይነት ቃላት እንደማነሳለት። የዛር መንፈሱ ነው በርግጥ ቀጥታ ይሄን የሚያደርገው የዛር መንፈስ ነው ከእናት ከአባት የመጣ ሲወርድ ሲወርድ የመጣው ስልቱን ቀይሮ ስታይሉን ቀይሮ በሌላ መንገድ መጥቶ እንደዚህ ልቅ የሚያደርጋቸው እሱ ነው። ባነጋገር ባሳሰብ አርቆ በራሱ መንገድ አስተካክሏቸው እዚህ ደረጃ አድርሷቸዋል። እነዚህን ሰዎች አለዝቦ ወይም ደግሞ እነዚህ ሰዎች አስተካክሎ ወደ መንፈሳዊ ነገር ለማምጣት በጣም ከባድ ቢሆንም ግን በጥቂት በጥቂቱ እግዚአብሔር አስተምሯቸው የሆነ በሽታ ወይ የሆነ ህመም ወይ የሆነ ያገኙትን ነገር በማሳጣት ገንዘብ አለን ብለው ሲያስቡ ገንዘባቸውን በመቀማት ካላስተማራቸው ጥቅስ አያስተምራቸውም ብዬ ነው የማስበው። በህይወታቸው አንድ ነገር መጉደል አለበት የሆነ ነገር መምጣት አለበት። እና እግዚአብሔር የባረካት ነፍስ ምንም ነገር ሳይጎልባት የነቃች ነፍስ ነች። ችግር ሳይመጣባት መስቀይ ምንም ነገር ሳይመጣባት ወይ ነገር ነገ ከነገዲያ ውርደት የሚያመጣብኝ ስለዚህ እድሜን ላከብረውና ላስከብረው ይገባል። እንጂ ካላከበርሽው እድሜሽን ማን ያከብረዋል? በቃ ስለዚህ አክብሬው ማስከበር አለብኝ ብለው ራስቸው ካልመጣ አስቸጋሪ ነውና እህታችን በመንፈስ ተይዛ እንደነበረ አስተናጋጁ ባይደርስላት እኔም እዛ ቦታ ላይ እንግዲህ የሄድኩት ሰዎችን ፈልጌ ቢሆንም ዛሬ እንድንማማር ምክንያት የሆነን ግን ይሄ እዛ ቦታ ላይ መገኘቴና ያስተናጋጁ የሚያወሩትን መስማቱ ነው። እና አንዳንድ ጊዜ ባልሰማሁ ኖሮ የሚያስብል ቢኖርም ግን ደግሞ ገጠመኝ በማዳመጡ ስለ መንፈስ ሴራ በማወቁ እቺን ለመምከር በቃ ባይሰማ ኖሮ ምን ይመጣል ብለሽ ታስቢያለሽ? ይሄ ልጅ ሰምቶ ብቻ ስለ መንፈስ ባያቅ እንደውም ይወቅሳታል እሱ። አይ ገብቶ በማል ያስታርቂ ሞክራ ብለሽ ታስቢያለሽ? አይ የሆነ ይኮረኩሯል። ይሄ ነገር እኮ ብነግራት ይሄ ነገር እኮ የመንፈስ ስራ ይሆናል ምናልባት ብነግራት እኮ ተስተካክለዋል ብሎ ቆሞ ያብሰለስላል ማለት ይሄ ልጅ። በቃ አንቺም ሁሉም ሰው ገጠመኝ የሰማ አብዛኛው ሰው በተለይ የመናፍስን ሴራ ያወቀ ሰው የሆነ ቦታ አንድ ችግር ሳይ ይሄን ነገር እኮ ቢያዳምጡት ይሄ ነገር ቢሰሙት እኮ ቆይ እንዴት አድርጌ ልስጣቸው እንዴት ልንገራቸው እንዴት ልቀረባቸው እንደዚህ በግድ ያናግርሻል። በቃ ሄደሽ ንገሪያቸው ለምንድን ነው እንዲድኑ ስለምትፈልጊ ነው። ገባሽ? ማንም ሰው ወድቆ አይደለም እኛ እግዚአብሔር ራሱ ማንም ሰው ሲወልድ ይገባ አይፈልግም አይደል? እና ይሄን ይመስላል እንግዲህ አጠቃላይ ታሪኩ። አዎ ደስ ይላል። ግን መስተፋቅር ምንድን ነው? ምን ማለት ነው? ወይም ደግሞ ምንድን ነው? ያው ገጠመኝ ሰምተሻል። ግን ይህን ስታዳምጪ ደግሞ ግራ ገባሽ መሰለኝ አይደል? ሰው ሳይፈልግ አንድን ሰው የሚያፈቅርበት ሁኔታ ነው ያለው። ለምሳሌ አንቺ ሳትፈልጊ የሆነ ጎረምሳ ምንም አልፈልግሽም የኔ ካልሆንሽ ብሎ ይወተውትሻል እና እጅሽን ይዞ ይታገላል። አናግሪኝ ይልሻል። ቁሚ፣ በጥፊ ሊመታሽ ይችላል። ይሄ ምንም መስተካከር ሳይደረግ ልጁ ያንቺን ስሜት ወደ እሱ ለማጋባት ወይም ደግሞ የእሱን ስሜት ወደ አንቺ ለማጋባት በግድ የኔ ሁኚ፣ አፍቅሬሻለሁ፣ የኔ ልትሆኚ ይገባሻል፣ ውስጤ ወዶሻልና ውስጤ ያሰበውን ነገር ማስተናገድ መብቴ ነው እያለ ነው በግድ። አሁን አንድ ወጣት እንዳልኩሽ አንቺንም ይሁን ሌላም ሰው በግድ የኔ ሁኚ ብሎ ሲያስጨንቅሽ አምጣ አምጣ ብሎ የሚያስጨንቀውን ነገር ለማስተናገድ እንደሚታትር ሁሉ መስተፋቅር ደግሞ የሚሰራ ደብተራ ስራ አለኝ ብሎ የመጣለትን ወጣት እንካ ይሄንን አብላት፣ አጠጣት፣ ይሄን ቀባት፣ ይሄን እንደዚህ አገጨብጣት፣ ይሄን ወርውርባት ብሎ ሲሰጠው መንፈስ አብሮ ከዛ ጋር ይገባል። ከዛ ያለ ፍላጎትሽ ምን ትሆኛለሽ? ያንን ሰው ትቀርቢዋለሽ። አድርጊ የሚልሽን በሙሉ ታደርጊያለሽ። ክፋቱ በጣም የሚያስጠላው መስተፋቅር አድርጊ የተባልሽው ነገር ማድረግሽ ብቻ አይደለም፣
በመንፈስ ቁጥጥር ውስጥ መሆንሽ ብቻ አይደለም እግዚአብሔርን የሚያስጠልሻል። ቤተክርስቲያናት የጂም ጸበላ ተጠመቂም በቃ ተጠንቀቂ ይባላል። በአመት በአመት ይታደስብሻል። ለኃጢአት የሚመቹ ስራዎችን ብቻ ነው የሚያሰራሽ። ጎረምሳው ግን እንዲሁ አንቺን ቀርቦ ፈልጋለሁ የኔ እንድትሆኝ ይፈልጋለሁ እባክሽን ቅረቢኝ ብሎ ስለሚወድሽ እየለመነሽ ነው። ሊያጣሽ ስለማይፈልግ ደግሞ እየታገለሽ ነው። አንቺ ግን አልፈልግሽውም። በዛ ማከል የሚፈጠረው ምንድነው? ሳልፈልግህ በፍጹም ካንተ ጋር መቀጠል አልፈልግም ይያልሽው። እሱ ደግሞ ሲታገለሽ ዱላ ምት አለ። ከዱላውና ከምቱ ጎን ለጎን ደግሞ ገንዘብ ካለው መኪና ካለው ደግሞ እሺ በቃ ብለሽ የመግባት የመታለል ነገር ደግሞ ይኖራል። ገባሽ? ልብሽን ያመን እንትን ይሏል። ስጦታ ሲያመጣልሽ ሴት ልጅ ሊማልላት የሚገባ ነገር ይዞ ሲመጣ ትቀበያለሽ። ከዛ ይሄ ሰው ይንከባከበኛል ማለት ነው ብለሽ ፈልጎኛል ማለት ነው ብለሽ ሳትወጁ አብረሽ ትሆኛለሽ። ሳታፈቅሪው አብረሽ ትኖሪያለሽ። መንፈሱም ልክ እንደዚሁ ነው። መስተፋቅር ሲባል ሰይጣን ፍቅርን በፍጹም አያውቅም። ግን እምወዳትን ልጅ አምጣልኝ ልክ እንደ ዮስቲና ማለት ነው። ቅድስት ዮስቲና መስተፋቅር ተልኮባት ነበረ። ግን እሷ ውዳሴ ማርያም ስለምትጸልይና ስለምትሰግድ በዚህ አጋጣሚ የቅድስት ዮስቲናን ፊልም ብትመለከቱት ስለ መስተፋቅር በደንብ ያውቃሉ። መስተፋቅር ተልኮባታል። እሷ ግን እየጸለየች ስለነበረ መንፈሱ ይመለስበታል ወደ ሰውዬ ወደ ጠንቋዩ። አለ የተባለ በሀገሩ ላይ አለ የተባለ ጠንቋይ ነው። ግን በጸሎቱ አሸነፈችው አንዲት ምእመን ማለት ነው። መንፈሱ ልጅቷ ተሰጥተዋለች። ሂድና እደርባት እኔ እንድትወደኝ አድርግ ነው የሚባለው። መንፈሱ አድሮባት ሌዋ ላይ ተቀምጦባት ልጁን እንድታፈቅር ልጁን እንድትወድ የሚያደርገው በባዶ አይደለም፣ በግብር ነው። የሆነ ግብር አለ። ምንድነው ግብሩ? አንደኛ ጭልም ማድረግ ህይወቷን ከእግዚአብሔር መስመር ማስወጣት ነው። መንፈሳዊነት የሚባል ነገር እንዳይኖራት ዓለማዊ እንድትሆን፣ ጠጪ፣ ሰካራም፣ አጫሽ፣ ቃሚ ብትሆን ለሱ ምንም አይደለም፣ ደስ ይለዋል። በመስተፋቅር የተያዘች ሴት የቤትና ቤት ሆና ከቤት አትወጣም። ወደ ውጭ ወደ ስራ ቦታ ምናም ብትሄድም መንፈሳዊ ነገር ደስ አይላትም። የቄስ ነገር፣ የመምህራን የቤተ ክርስቲያን ነገር ብዙም አይመቻትም፣ አይጥማትም። መጨፈር፣ መዝናናት፣ ፈታ የሚያደርጉ ነገሮች ምናምን ምናምን ነው የምትወደው። ለባሏ ተገዢ እንድትሆን ያደርጋታል። ምንም እንኳን የእውነት ተገዢ የሆኑ ሚስቶች ቢኖሩም የመስተፋቅር ግን ለየት የሚያደርገው ብትጎዳም ባትጎዳም ዲቃላ ወልዶ ቢያመጣ እንኳን ትቀበላለች። ገባሽ? ስለዚህ መንፈሱ ያለምንም ምክንያት አያፈቅራቸውም፣ ግብሩን አግኝቶ ነው። ይሄንን አድርግ ተብሎ የሚሰጠው ነገር አለ። መስተፋቅር አድራጊው ራሱ የታዘዘውን ነገር ማድረግ አለበት። ገባሽ? ያ ጎረምሳ መኪናም ያለውም ሆኖ ልብስ እየገዛልሽ የተለያዩ ነገሮች እያደረገ ብዙ ነገሮች እያደረገልሽ አንቺን እየተንከባከበ አይደል? ሀሳብሽ ለማስቀየር የሞከረው ይሄ መንፈስ ልክ እንደዛው ነው። ሰውየውን አንቺን ሳይሆን ሰውየውን መስተፋቅር የሚያደርግብሽን ሰውዬ መንፈሱ ምን ያደርገዋል? ይጫነዋል፣ ግብሬን አምጣ ይለዋል። ከዛ ይሄ ሰውዬ ደግሞ ምን ይሆናል? ቀስ እያለ መንፈሱን እያባበለ ምን እያለ ደብተራው ጋር እየሄደ ኧረ ሴትዮ እኮ አመጸችብኝ፣ እንደው ምን ይሻላል? ታዲያ ግብርህን አቆምክበታ ይለዋል። ገባሽ? አንዳንዶቹ ደግሞ አንድ የመስተፋቅር ካደርጉ በኋላ ምንም አይነት ግብር አያደርጉም። ምንም ማለት ራሱ ህይወቱ የሰውየው ህይወት ግብር ነው። አለመሳለሙ፣ አለማስቀደሱ፣ ቤተክርስቲያን አለመሄዱ፣ ዝሙት መፈጸሙ፣ በሰንበት ቀን ዝሙት መፈጸም፣ በሮብና አርብ፣ በአጽዋማት ውስጥ፣ በግዝት ቀኖች ውስጥ፣ በእነዚህ ቀኖች ውስጥ ዝሙት መፈጸም ግብሩ ነው ለመንፈሱ። በምንም መንገድ ይቀበላል። በቃ ግብሩን ገንዘብ በር ለሚፈልገው ወይ ደግሞ በግረዱልኝ እንደወረዱልኝ ብቻ አይደለም፣ ህግና ስርዓት እንድትጥሽ ስለሚፈልግ በቃ ህግና ስርዓት ማስጣት ስለሱ ግብሩ ነው። ስለዚህ የመስተፋቅር መንፈስ ምንድን ነው? በግድ አንዲትን ልብ የአንዲትን ሴት ልብ ወይም የአንድ ሰው የአንድ ወንድ ልብ ለዛኛው ልብ እንዲገዛ ማድረግ፣ ታዛዥ እንዲሆን ማድረግ። የውሸት ነው፣ በሰይጣን ኃይል መፋቅር። ግን መፋቅር ይችላሉ? የሆነ ታፈቅረዋለች አትሞት ሞታል። በፍጹም እሱ አይደለችም ማለት ነው። ስጋዋ ዝም ብሎ ተገዢ ነው። አይምሮዋም ህሊናዋም ተይዟል፣ ተቆልፏል። ገባሽ? የተጠየቀችውን ወይም የተጠየቀውን ነገር ማድረግ ነው ስራው ማለት መስተፋቅር ይሄ ነው። እና እዚህ የትም ግቢ ብትባል እሺ ትላለች ማለት እና ይህን ይመስላል። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለም አሜን። ሰላም ሁኑ እና መሰግናለን። ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ። አቤቱ ጌታ ሆይ እኛም በራሳችን ዘመን አንተን አገልግለን እንድናልፍ ቅዱስ ፍቃድ ይሁንልን። አሜን። የሐዋርያት ሥራ ምዕራፍ 13 ቁጥር 36 ክብር ከጧት እስከ ማታ ይችቀን
ጌታ ክብር ከጧት እስከ ማታ የዛሬን የታገስከኝ ጌታ ተመስገን ከጧት እስከ ማታ ይችን ቀን የሰጠኸኝ ጌታ ክብር ከጧት እስከ ማታ የዛሬን የታገስከኝ ጌታ ተመስገን ከጧት እስከ ማታ።